ሰላም ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እሸላችሁ የመጣሁት የህልበት አሰራር ነው። ህልበት እንዴት በቀላሉ ቤታችን ውስጥ መስራት እንችላለን። ዱቄቱን ከሀበሻ ሱቅ ነው እኔ የገዛሁት። የትኛውም ሀበሻ ስቶር የተዘጋጀ ዱቄት ማግኘት እንችላለን። እኔም በምኖርበት አካባቢ ሁሉም ቦታ አላቸው። ከዛም እዚህ ጋር ሳህን አቅርብ ያለሁኝ የምፈልገውን ያክል መጠን ዱቄት ነው የምጨምረው። ብዙ ቤተሰብ ያለው በዛ ማድረግ ይችላል። እኔ ግን እዚህ ጋር ወደ 4 ማንኪያን የተጠቀምኩት ከዛም በውሃ አቀጥነዋለሁ ማለት ነው። በእንቁላል መምቻ ነው በደንብ የምቀላቀለው። የመጓጎል ባህሪ ስላለው በደንብ ይመታዋል የእንቁላል መምቻው። እንዲህ በደንብ ዱቄቱ እስኪጠፋልኝ ድረስ በደንብ አዋህደዋለሁ ውሃው በደንብ። ከዛም እዚህ ጋር ድስት ጥጃለሁ። ድስት ውሃው እስኪፈላ ድረስ ትንሽ ጠብቅና አሁን ውሃው ፈልቶልኛል። አሁንንም እንደገና በእንቁላል መምቻው ነው የማማስለው ማለት ነው። ምክንያቱም እሳቱ በጣም ነው የሚቃጠለው ስሩ። እጄን ሳላሳርፍ ነው በደንብ የማማስለው። ስሩ እንዳያርብኝ እጄ ምንም መቋረጥ የለበትም ማማሰሉን። የእንቁላል መምቻውን ቀየደ። አሁን በማማሰያ በእንጨት ማማሰያ ነው በደንብ እየቀላቀልኩት ያለሁት። እሳቱን ትንሽ ቀነስ አድርጌ ነው በደንብ እያበሰልኩት ያለሁት። ቢያንስ 10-15 ደቂቃ በደንብ መብሰል አለበት። በደንብ ካልበሰለ እንዳያርብኝ ስሩ በደንብ ነው ማማሰል ያለብኝ፣ እንዳይጓጉልም እንዳያርም። ካረረ ጣዕሙ የሚያስጠላ ነው የሚሆነው። ጣዕሙ ይቀይርብናል። ያረረ ያረረ ነው የሚለው። ስለዚህ እሳቱን ቀነስ አድርጎ በደንብ ማማሰል። በደንብ እንትን ተክትኳል። በጣም ቆንጆ ሆኖ በስሏለኝ። ከዛም እሳቴን አጥፍቻለሁኝ። ቦታ ቀይራለሁ በጣም እንዳያረብኝ ከስር እንዳይዝብኝ። እንግዲህ ትንሽ በረድ ካለ በኋላ ላዩ ላይ ውሃ አርከፈክፋለሁ። ከዛም በጎን እስኪቀዘቅዝልኝ ስልስ እሰራለሁ። እንግዲህ ቲማቲሙን እኔ ትንሽ ገንፈል አድርጌ ነው የምሰራው። ጣዕሙ ስልሱ የአገር ቤት ቴስት እንዲመጣልኝ ቲማቲሙን በአራት በኩል ሰንጠቅ ሰንጠቅ አድርጌ ውሃ ላይ ጨምራለሁ ማለት ነው። ከዛም ቲማቲሙ
ኪበስልልኝ ሽንኩርቶቼን አዘጋጃለሁ። 3 ሽንኩርት ነው የምጠቀመው። በዚህ ጋርም ነጭ ሽንኩርቴን በጎን አዘጋጃለሁ። በቃ ራሱ ነው ግልፍ ላጥ ላጥ ብሎ የወደቀው። ምክንያቱም እንደዚህ ነው አገር ቤት እናቶቻችን የሚጠቀሙት። በትክክል ጣዕሙም የዛ አይነት ጣዕም ነው ያለው። ሽንኩርቱም በደንብ እያበሰልኩት ነው ያለሁት። አቮካዶ ኦይል ነው የምጠቀመው። እንግዲህ ትንሽ ስልስ ቅባት ይፈልጋል። እንዲህ በደንብ ጥብስ አድርጌ ሽንኩርት ካቁላላው በኋላ ዘይቱም አብሮ መብሰል አለበት በደንብ። ከዛ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርቱንም በደንብ አበሬ ጥብስ አደርገዋለሁ። ከዛ በርበሬ እጨምራለሁ። በርበሬ በጣም መብዛት የለበትም። ለስለስ ያለ ስልስ ነው የሚሆን፣ በጣም ቆንጆ የሆነ ስልስ። ከዛ በዚህ ሁኔታ ካቁላለው በኋላ በርበሬውን ላዩ ላይ ቲማቲም ጨምርበታለሁ። ቲማቲሙ በጣም ስለ ቆንጆ ነው ስለበሰለ በጣም ነው ደስ የሚለው። ጣዕሙ በደንብ ነው የሚቀይ። በጣም የሚገርም ጣዕም ነው ያለው። ከዛም እንዲያርጌ በደንብ አቁላለዋለሁ። አሁን እየደረሰልኝ ነው ስልሱ። በደንብ ቆንጆ ነው ተቁላልቷልኝ። በጣም ቆንጆ ሽታው እየመጣ ነው፣ የምፈልገው አይነት ስልስ። ከዛም ጨው ጨምራለሁ የምፈልገውን መጠን ያክል። በደንብ ጨውን ካገናኘው በኋላ እሳቱን ካጠፋው በኋላ ላዩ ላይ ኮረሪማ ቅመም አደርግበታለሁ። ይህንንም ቆንጆ የሆነ ስልስ ሰርቻለሁ። ከዛም ስልሱ ደግሞ ትንሽ እስኪበርድልኝ
ያው መብረድ አይጠበቅበትም። በእርግጥ ትንሽ ህልበቱን እስክመታ ድረስ የሕልበቱ እንደዚህ በደንብ ቀስቀስ ብሎ ያማረ ሆኗል። ከዛም ወደ መምቻው ነው የማደርገው። እኔ እንግዲህ ወደ ሊጥ ምናምን የምጠቀምባት ማሽን ላይ ነው የምጨምረው። ሀገራችን በእጅ ነው የሚመታው። እንግዲህ እኔ በእጅ ሞክሬ ብዙ አልተሳካልኝም እና በእጅ የሚያዘው የዱቄት መቀላቀያም በጣም ቆንጆ ነው። ትንሽ ስማሽ ማድረግ ይጠበቅብኛል። ከዛ እንደዚህ አድርጌ በስፒድ በአራት አድርጌ ነው ገና ነው ትንሽ ቀረዋለኝ። ውሃ ጠብ እያደረግኩ እንግዲህ ነጭ እስኪሆን ድረስ በደንብ ነው መቀላቅለው ማለት ነው። አይታችሁታል፣ መጀመሪያ ቢጫ ነው የነበረው፣ አሁን ወደ ነጭ እየመጣ ነው። ውሃ ጠብ አደርጋለሁ። አሁን ቆንጆ እየሆነ ነው እየነጣ እየወፈረ እየበዛ ነው የሚመጣው በጨመርንበት ቁጥር። በጣም ቆንጆ ሆነ፣ በጣም አምሯል። ከዛም በሳይድ ዝንጅብል ልዝች ጋራ ሰበር ሰበር አድርጌ በደንብ ድቅቅ ያደርግልኛለኝ። ውሃም እየጨመርኩበት ነው። እንደምታዩት የሚያምር ህልበት ሆኖልኛል። ንጣቱ በስማም እርጎ ነው የሚመስለው። ከዛም ወደ አዘጋጀሁት እንጀራ ጨምረዋለሁ ማለት ነው። ቅባቱን መጠጥ እንዳደርግልኝ እንግዲህ መሀል ላይ እንጀራ አድርጌ ከዛ ላይ ነው ስልሱን የማደርገው። በጣም ቆንጆ የሆነ ህልበት ነው የወጣው። ስልሱም እንደዚሁ ያማረ ስልስ ነው፣ በጣም ቆንጆ የሚጣፍጥ። በጎን ስንግ አዘጋጅቻለሁ፣ ስንጉን አደርጋለሁ። ይህን የመሰለ ያማረ ህልበት አሰራር ከወደዳችሁት ሰብስክራይብ አድርጉ፣ ላይክ አድርጉልኝ። ስላያችሁልኝ ከልብ አመሰግናለሁ።